ኢትዮጵያ የአሰብን ወደብ በብር ልትጠቀም ነው። ግብጽ የጉሙዝ ታጣቂዎችን መርዳቷ በስለላ ተጋለጠ። ኦነግ ህዋት እንኳን ሞተ አለ። ሰላም ጤና ይስጥልን። ይህ ሰሞነኛ ምጥን ነው። በቅድሚያ የከበረ ሰላምታ ባላችሁበት ይድረሳችሁ። አጫጭር መረጃዎችን ከሽነን ለእናንተ የምናቀርብበት ምጥንን ይዘን ቀርበናል። ለዛሬ ኢትዮጵያ አሰብን በብር ልትጠቀም መስማማቷን መገለጹን፣ በመተከል ችግር ፈጣሪ የነበሩት የጉሙዝ ታጣቂዎችን ግብጽ ስታስታጥቅ እንደነበር በመረጃ ስለመረጋገጡ፣ እንዲሁም ኦነግ በህዋት ሞት ዘግይቶም ቢሆን እሰየው ማለቱን መሰማቱን እናስደምጣችኋል። ታዲያ እርሶም እስከ መጨረሻው አብረውን እንዲሆኑ እንጋብዛለን። እንደተለመደው ሀሳብ፣ አስተያየት፣ ትችትም ካለ ማስፈራችሁን አትዘንጉ። ሳናንዛዛ ወደ ምጥን መረጃው እንለፍ። ኢትዮጵያ የአሰብን ወደብ በዶላር ሳይሆን በብር ልትጠቀም መሆኑ ዛሬ መረጃ ወጥቷል። የመረጃው ምንጭ ኤርትራ ፕሬስ ነው። ሁለቱ ሀገራት በአሰብ ወደብ አጠቃቀም የክፍያ ስርዓት ላይ ንግግር ሲያደርጉ እንደቆዩ የተዘገበ ሲሆን፣ በተደረሰው ስምምነት ከዶላር ይልቅ ኢትዮጵያ ለአሰብ ወደብ ብር ከፍላ እንድትጠቀም ተወስኗል። ስምምነቱን ዊን ዊን ሶሉሽን ወይንም ሁለቱም ሀገራትን የሚጠቅም አሸናፊ የሚያደርግ የመጨረሻ ስምምነት ብለውታል። ሁለቱ እህት ሀገራት ወደቡን በብር ክፍያ ሲጠቀሙ፣ ኤርትራ በበኩሏ ብርና የራሷን ገንዘብ ናፍቃን ተጠቅማ ከኢትዮጵያ የኤሌክትሪክ ኃይል፣ ሌሎች አገልግሎቶችን እንዲሁም ሸቀጦ ችን እንድታስገባ ማለትም ኢምፖርት እንድታደርግ ስምምነት ላይ ተደርሷል። ከዚህ ስምምነት አንድ አካል የሆነው የኤሌክትሪክ ሽያጭ ለማከናወን ኤርትራ ከድንበሯ ወደ ውስጥ ከኢትዮጵያ ኃይል የምትቀበልበት የኤሌክትሪክ ማስተላለፊያ ግንባታ በ2022 ላይ መገንባት እንደምትጀምር መረጃው ያሳያል። ኤርትራ የምትገነባው የኃይል ማስተላለፊያ መስመር ከዓለም ባንክ በሚገኝ ብድርና ፈንድ እንደሚገነባም ለማወቅ ተችሏል። ኢትዮጵያና ኤርትራ ከወደቡና ኤሌክትሪክ ግብይታቸው ውጭ ብር በሁለቱ ሀገራት መካከል መገበያያ ስለመሆኑ ግን የተነገረ ነገር የለም። ላለፉት ሁለት ዓመታት ከእርቁ በኋላ የተፈረሙ ስምምነቶችም እንዴት እንደሚተገበሩ መረጃ አልተሰጠበትም። ስለ አሰብ ወደብ ከተነሳ ኢትዮጵያን ከኤርትራ የአሰብ ወደብ ጋር የሚያስተሳስረው የሜሎ ዶኒ መገንጠያ ማንዳቡሬ የመንገድ ግንባታ ፕሮጀክት ሰሞኑን በይፋ መጀመሩ ይታወሳል። በዚሁ መርሃ ግብር ግንባታው የተጠናቀቀው የዲጆቶ ጋላፊ መገንጠያ ኤሊዳር በልሆ የሲሚንቶ ኮንክሪት መንገድም ተመርቆ ለአገልግሎት ክፍት ሆኗል። የተጠናቀቀውን መርቀው የሚሰራውን ያስጀመሩት የትራንስፖርት ሚኒስትር ወይዘሮ ዳግማዊት ሞገስ፣ የአፋር ክልል ርዕሰ መስተዳደር ሀጂ አወል አርባ፣ የትራንስፖርት ሚኒስትር ዴታ አቶ ካሳሁን ጎፌ፣ የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኘ እንዲሁም ከፍተኛ የፌዴራልና የክልል የስራ ኃላፊዎች በታደሙበት ነበር። በዕለቱ ከተመረቀው ውጭ ኢትዮጵያን ከተቀረው ዓለም ጋር ለሚኖራት የውጭ ገቢ ንግድ ተጨማሪ የአሰብንና የታጁራ ወደብን ለመጠቀም የሚያስችላትን እድል መፍጠር የተቻለበት ታሪካዊ ዕለት ነው ሲሉም ተደምጠው ነበር። አቶ አወል የመንገድ ፕሮጀክቱ በተቀመጠለት የጊዜ ገደብ ተገንብቶ እንዲጠናቀቅ፣ በተለይም ከወሰን ማስከበር ጋር ተያይዞ ችግር እንዳያጋጥም ጥብቅ ድጋፍና ክትትል እንደሚያደርጉም ቃል ገብተዋል። የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኘ በበኩላቸው የሜሎዶኒ መገንጠያ ማንዳቡሬ ፕሮጀክት 71.65 ኪሎ ሜትር ርዝመት ያለውና በመንግስት በተመደበ 2.8 ቢሊዮን ብር በአስፓልትና በሲሚንቶ ኮንክሪት ደረጃ የሚገነባ ቀጠና ና ዓለም አቀፋዊ ፋይዳው የጎላ ነው ብለዋል። ይህ እውን እንዲሆን የመንገድ ፕሮጀክቱ በውሉ መሰረት በሶስት ዓመት ከስድስት ወር ውስጥ ለማጠናቀቅ የባለስልጣኑ መስሪያ ቤት አስፈላጊውን ቁጥጥርና ክትትል እንደሚያደርግም አረጋግጠዋል። የተመረቀው የዲጆቶ ጋላፊ መገንጠያ ኤሊዳር በልሆ የሲሚንቶ ኮንክሪት መንገድን የገነባው የመከላከያ ኮንስትራክሽን ኢንተርፕራይዝ ነው። የተቋሙ ኃላፊ ኢንጂነር ደቦ ቱንካ ይህ ለግንባታ እጅግ አስቸጋሪ ሞቃታማ ቦታ ላይ የተገነባውና በሀገራችን የመንገድ ምህንድስና ሙያ በአይነትም ሆነ በቴክኖሎጂ ትልቅ የእውቀት ሽግግር የተደረገበት እንደ ተቋምም ተጨማሪ አቅም የገነባንበት ነው ሲሉ ተደምጠዋል። የሜሎዶኒ መገንጠያ ማንዳ ቡሬ ዲዛይን እና ግንባታ ፕሮጀክት የሚገነባው ሻን ዶንግ ሊኪኖ ግሩፕ በተሰኘ የቻይና ዓለም አቀፍ ድርጅት ነው። የመንገዱን ጥራት በመቆጣጠር ረገድ ስሜክ ኢንተርናሽናል እንዲሁም ቫሊዩ ኢንጂነሪንግ በንዑስ ተቋራጭነት ይሳተፋል። ስለ ፕሮጀክቱ በወጣው ተጨማሪ መረጃ ደግሞ ስራው የተጀመረው መንገድ ካለው 71.65 ኪሎ ሜትር ውስጥ ከፕሮጀክቱ መጀመሪያ ከሜሎዶኒ መገንጠያ እስከ 12.5 ኪሎ ሜትር ድረስ በሲሚንቶ ኮንክሪት ደረጃ የሚገነባ እንደሆነ፣ የተቀረው ከኪሎ ሜትር 12.5 እስከ ፕሮጀክቱ ማብቂያ ቡሬ ድረስ የሚዘልቀው መንገድ በአስፋልት ኮንክሪት ደረጃ እንደሚሰራ፣ የመንገዱ ስፋት ትከሻን ጨምሮ በከተማ 19 ሜትር እንዲሁም በገጠር 10 ሜትር ስፋትና ደረጃውን ጠብቆ የሚገነባ ነው። ወደ አሰብ ወደብ የሚዘልቀው የሜሎዶኒ መገንጠያ ማንዳ ቡሬ መንገድ ሲጠናቀቅ ለኢትዮጵያ የተሻለ የወጪ ገቢ ንግድ እንቅስቃሴ መሳለጥ አይነተኛ ሚናውን ይጫወታል። በተጨማሪም በኢትዮጵያና ኤርትራ መካከል
መካከል ለአመታት ተቋርጦ የነበረውን የህዝብ ለህዝብ ግንኙነት ዳግም በመጀመሩ መስመሩን ለሚጠቀሙ የሁለቱ ሀገራት ህዝቦች ምቹ ሁኔታን ይፈጥራል። 78 ኪሎ ሜትር የሚረዝመው የዲጆቶ ጋላፊ መገንጠያ ኤሊዳር በልሆ የሲሚንቶ ኮንክሪት መንገድ አዲሱን የታጁራ ወደብ በአማራጭነት ለመጠቀም የሚያስችል ከመሆኑም ባሻገር በነባሩ ጅቡቲ ወደብ ይፈጠር የነበረውን የትራንስፖርት ጫናና መጨናነቅ እንደሚያቃልለው ይጠበቃል። መንገዱን ለመገንባት ከ2.4 ቢሊዮን ብር በላይ እየጠየቀ ሲሆን የመንግስት ልማት ድርጅት በሆነው በመከላከያ ኮንስትራክሽን ኢንተርፕራይዝ ተገንብቷል። የማማከር እና የቁጥጥር ስራውን ኢንጂነር ዘውዴ እስክንድር እና ከሲም አማካሪ መሐንዲስ በጥምረት ተሳትፈውበታል። የኢትዮጵያ መንግስትም የመንገድ ግንባታውን ለማካሄድ የዋለውን ወጪ ሙሉ በሙሉ ሸፍኗል። አካባቢው ባለው ከፍተኛ ሙቀት ሳቢያ ግንባታው በሲሚንቶ ኮንክሪት ደረጃ የተገነባ ሲሆን ይህም የአየር ጸባዩን የመቋቋምና የግልጋሎት ዘመኑ ከፍ እንዲል ያደርጋል። ከጉርብትና የትብብር መልካም ዜና ስንሻገር ኢትዮጵያን ለማፈራረስ ብዙ ሴራዎችን ስትወጥን ስትባዝን የምትውለው ግብጽ በቤንሻንጉል መተከል ጥቃት ሲፈጽሙ ንጹሃንን ሲገድሉ ለነበሩ የጉሙዝ ታጣቂዎች ድብቅ ድጋፍ ስታደርግ እንደነበር አሁን ላይ በመረጃ መረጋገጡን እናገኛለን። ካርቱም የጉሙዝ ታጣቂን ስለማስታጠቋ መረጃውን ያጋለጡት የቱርኩ አናዶል ዜና ወኪል ነው። የዜና ወኪሉ ባቀረበው የጽሑፍ ዜና መረጃውን አውጥቶታል። የግብጽ መንግስት ለጸረ ሰላም ኃይሎች ሙሉ ድጋፍ በማድረግና ጎረቤት ሀገራትን እርስ በርስ በማጋጨት ኢትዮጵያን የማተራመስና የማዳከም የቆየ ፖሊሲውን ማጠናከሩን አንድ የኢትዮጵያ ከፍተኛ ዲፕሎማትም ተናግረዋል። በኢትዮጵያ የውጭ ጉዳይ ሚኒስቴር ከፍተኛ ቦታ ያላቸውና ስሜ አይጠቀስ ያሉት ባለስልጣን ለቱርኩ አናዶሉ ኤጀንሲ እንደተናገሩት ግብጽ በኢትዮጵያና በተለዋዋጭ ሁነቶች ውስጥ ባለው የአፍሪካ ቀንድ ቀጠና ላይ ትርምስ ለመፍጠር የተጠናከረ እንቅስቃሴ እያደረገች ነው ብለዋል። ዲፕሎማቱ እንዳሉት ከግማሽ ምዕተ ዓመት በላይ በዘለቀው ታሪኩ የግብጽ ደህንነት ተቋም ኢትዮጵያን ለማተራመስና ለማዳከም እንዲሁም በአባይ ሀብቷ የመጠቀም ጥረቷን ለማደናቀፍ የታጠቁና ያልታጠቁ ኃይሎችን በገንዘብ በወታደራዊና በዲፕሎማሲያዊ ድጋፍ ሲያደርግ ይገኛል። ባለፉት ሁለት ዓመታትም ድብቅና ግልጽ ጸረ ኢትዮጵያ እንቅስቃሴዋን ማጠናከሯ የግድቡን ልማት ለማስተጓጎል ነው ብለዋል። የጉሙዝ አማጺዎችን ስለመደገፍ በወጣው መረጃም የታጠቀው የጉሙዝ ሚሊሻ ግድቡ ባለበት የኢትዮጵያ ምዕራብ ቤንሻንጉል ጉሙዝ ክልል ውስጥ በሚገኙ አናሳ ብሔረሰቦች ላይ በጭካኔ የጎሳ ጥቃቶችን እየፈጸመ ይገኛል። በመቶዎች የሚቆጠሩ ዜጎች ተጨፍጭፈዋል። በአስር ሺዎች የሚቆጠሩ ደግሞ ተፈናቅለዋል። የኢትዮጵያ መንግስት እንደገለጸው የጉሙዝ ገዳይ ቡድን ወደ ግድቡ የሚወስደውን ዋና መንገድ ለመዝጋት ሞክሮ ነበር። ብቸኛ ዓላማውም በክልሉና ከዚያ ባለፈ የእርስ በእርስ ጦርነት እንዲነሳ በማድረግ የግድቡን ግንባታ ማዘግየት ወይም ማስተጓጎል ነው። ዲፕሎማቱ አክለውም ግብጽ ለጉሙዝ ታጣቂዎች ድጋፍ ስታደርግ መቆየቷ የተረጋገጠ የስለላ መረጃ አለን ብለዋል። የግብጽ የደህንነት ሰዎች ከአማጺ ቡድኑ መሪዎች ጋር እየተነጋገሩና ድጋፍ ለማድረግ እየሰሩ እንደሆነም ደርሰንበታል። በቅርቡም አማጺ ቡድኑ ወታደራዊ ማዘዣ እንዲሰጠው ግብጽ ለደቡብ ሱዳን መንግስት ጥያቄ አቅርባ ነበር። ይሁን እንጂ የደቡብ ሱዳን ባለስልጣናት ጥያቄውን ውድቅ አድርገውታል ብለዋል። ግብጽና መሰሪ ተንኮሏ ማብቂያው መቼ ይሆን የሚያጠያይቅ ነው። ኢትዮጵያን በመበጥበጥ ለማፍረስ በመወጠን ከሚሰሩ ኃይሎች ከውጭ ግብጽ፣ ከውስጥ ህወሓት መሆናቸው የአደባባይ ሚስጥር ነበር። ታዲያ አሁን ላይ ህወሓት ይህንን ዓላማ የማስፈጸም አቅሙ የፓርቲ ህልውናውም መክሰሙ ቢታወቅም ከሀገር ውስጥ የመንግስት ተቃዋሚ ፓርቲዎች አብዛኞቹ የህግ ማስከበሩን ደግፈው ቢሰሙም ኦነግ ለብቻው ምንም ሳይናገር ሰንብቶ ነበር። አሁን ላይ የተሰማው መረጃ የህወሓት ሞት እሰየው ነው ማለቱን ከኦነግ ሰዎች ተደምጧል። ህወሓት ከፖለቲካው መድረክ እንዲሰረዝ መደረጉ ትክክለኛ ውሳኔ ነው ያለው ኦነግ ጉዳዩን የገለጸው በህዝብ ግንኙነት ኃላፊው አቶ ቀጀላ መርዳሳ በኩል ነው። ህወሓት ከፖለቲካው መድረክ እንዲሰረዝ መደረጉ ትክክለኛ ውሳኔ ነው ብለዋል አቶ ቀጀላ መርዳሳ። ህወሓት ከፖለቲካው መድረክ እንዲሰረዝ መደረጉ ከህግም ሆነ ከፖለቲካ አንጻር ትክክለኛ ውሳኔ መሆኑን የኦሮሞ ነጻ አውጪ ግንባር አሁን ዘግይቶም ቢሆን አስታወቀ። የኦሮሞ ነጻ አውጪ ግንባር የህዝብ ግንኙነት ኃላፊ አቶ ቀጀላ መርዳሳ ለአዲስ ዘመን እንደገለጹት ህወሓት ቀደም ሲል ጀምሮ ከማዕከላዊ መንግስት ጋር ያለው ግንኙነት ጦርነትና ግጭቶችን መሰረት እያደረገ ነው። በኢትዮጵያ ፖለቲካ ፓርቲዎች አዋጅ 1162 ህዝባር 2011 ላይ በግልጽ እንደሰፈረው አንድ የፖለቲካ ድርጅት ዓላማውን በትጥቅ ትግል ለማሳካት የሚሞክር ከሆነ በፖለቲካ ፓርቲነት ሊመዘገብ አይችልም፣ ከተመዘገበም እንደሚሰረዝ በግልጽ ማስቀመጡን ጠቁመው ከዚህ አንጻር የቦርዱ ውሳኔ ትክክለኛ መሆኑን አስታውቀዋል። ህወሓት ማን ነው የሚለውን ስንመለከት ህዝብና መንግስት ላይ ጦርነት ካወጀ ከሁለት ዓመት በላይ የሞላውና በመጨረሻም የመከላከያ ሰራዊትን ከኋላው በመውጋት አሳፋሪ ድርጊት የፈጸመ ድርጅት ነው ሲሉ ተደምጠዋል። የህዝብ ግንኙነት ኃላፊው አክለው እንደገለጹት የህወሓት ቡድን በህዝብ አመፅ መቀሌ ከገባ ጀምሮ ሰላማዊ አማራጮችን ከመጠቀም ይልቅ ህዝብን ከህዝብ የሚያጋጩ ትርክቶችን በማሰራጨትና ሁከቶችን በመቀስቀስ ሀገሪቱን ሲያተራምስ ቆይቷል ሲሉ ቃላቸውን ለአዲስ ዘመን አጋርተዋል።
ህዋትና የኦነግ ሸኔ የጀርባ ትብብርን ስለመኮነንም ግንኙነቱን ስለማረጋገጥም ያሉት ነገር የለም። እንግዲህ የዛሬው መጥን መረጃችን ይሄን ይመስል ነበር። እስከ ቀጣዩ ጥንቅር ሰናይ ጊዜ ይሁንላችሁ እንላለን። መሰናዶን ከወደዳችሁት ላይክ፣ ሐሳብ አስተያየት ካላችሁ ኮሜንት፣ መሰል መሰናዶችን ደርሷችሁ ሰብስክራይብ አድርጉ። ሰላም ለኢትዮጵያችን፣ ሰላም ለዓለማችን፣ ሰላም